የክረምት መንገድ ወቅቱ ክረምት ነው። ወቅቱ ክረምት ነው። ካፊያ የሚጥልበት መንገዱ ጠባብ ነው። ኮረኮንች የበዛው ሰው ማሄድበት ላይ ጨልም ጨልሞ አይን ያጭበረብራል። ይህ የሕይወት አረም ወቅትን ተገናርጎ አይንን ከጋረደ ማንን ይለያል? ኮረኮንቻም መንገድ ዝናባማ ምሽት ቢሆንም በዛ ዕለት ቢሆንም በዛ ወቅት ጉደኛው እኔ ግን የራሴን አስክሬን እኔው ጎትታለሁ። ለምንድን አልልም? ለምን እንደሌለ ቀድሜ አውቃለሁ። ማንም ቢጠይቅም የጅምላ ነው እንጂ የግል መልስ የለም። ማን ሲያደርግ አይቼ እኔ አደርጋለሁ። መልሱ ቢከብደኝም እጠይቃለሁ። ይሆናል ያላሉት የሆነ ቢመስልም አርጎት እንደሚያውቀው ማንም አያይም። ነገሩን ለማቅለል ህልም ይሆን እላለሁ። ህልም ባይሆን ህልም እንዲሆንልኝ በልቤ እመኛለሁ። አሁን ነገ ሲሆን ዝናባማው ምሽት ያባራል ይነጋል። ነገ የሚባል ቀን ደመናውን ገፎ አይቀርም ይመጣል። ኮረኮንቻም ሕይወት ልክ እንደ ዝናቡ እያደረ ያልቃል፣ እያደረ ያጥራል። አሁን ነገ ሲሆን ይህንን ባወራው እስቲ ማን ያምነኛል? ከመከራው ከሐዘኑ ይልቅ አለመታመኔ ያንገበግበኛል። ልክ እኔን የሆኑ ከመከራው ይልቅ ከእውቀቱ ይልቅ ከሐዘኑ ይልቅ አለመታመኑ ተጭኖ የሚገለው ለመጽናናት ያህል ስንቶች ይኖራሉ እያልኩ አስባለሁ።
ቀን ያጋፋል እንጂ ሐሳብ ቀን አይገፋም። በተገለልክበት በዚህ ክፉ ዘመን የብቻህን እውነት አማኝ አታገኝም። አጨብጫቢ እንጂ አጋፋሪ እንጂ ተቀባይ ሰው የለም። ቅድም ለጠየቅኩት አሁን መልስ ይሰጣል ይሄ ተሸከምኩት እንጂ የት እንደማደርሰው በጭራሽ አላውቅም። ምን ሆኜ እንደሞትኩኝ ለኔውም አይገባኝም። በዚህ በኔ ዘመን የተሸከምከውን መሸከም ነው እንጂ ለምን ማለት የለም። ቢሆንም ነገሩን ለማቅለል ህልም ይሆን እላለሁ። ህልም ባይሆን እንኳን ህልም እንዲሆንልኝ በልቤ እመኛለሁ። ራሴን መቅበሪያ ሰው ዶማ ይዣለሁ። ህልም ባይሆን እንኳን ህልም እንዲሆንልኝ በልቤ እመኛለሁ። አሁን ነገ ሲሆን ነገ ያልኩት ከላይ መምጣቱም አይቀረው። በታምር ለሚያምን ይህ የግሌን ታሪክ ታምሬን ስነግረው እስቲ ማን ያምነኛል? ከመከራው ይልቅ ከሐዘኑ ይልቅ አለመታመኔ ያንገበግበኛል። ልክ እኔን የሆኑ ከመከራው ይልቅ ከሐዘኑ ይልቅ አለመታመኑ ተጭኖ የሚገለው ለመጽናናት ያህል ስንቶች ይኖራሉ እያልኩ አስባለሁ።